በመርቆሬዎስ ቀን መርቆሬዎስ ሄዱ። ዓለሙን በመላ ጩኸት ሆኖ እያለ ዝም ብሎ መኖርን እንደምን ተቻለ? አባ ሆይ ዓለምን አንደምን ቢነቋት ቃል እንደሌሎ ድምፅን ነፈጓት። እንዴት ቢያስከፋው የሰው ልጅ ጠማማ በአርምሞ ተለዩ ቃሉ ሳይሰማ። ሰምቶም ላይ ተገብር ንስሐም ላይ ገባ ቃል አላባክንም ይመስለኛል አባ። መርቆሬዎስ ሰማዕት እንዴት ቢወዶ በስሙ አስጠርቶ በዕለቱ ጠራው። ምን እንደናፈቅ ነው ድምፆን ባንሰማ ነፍሶ በሰማይ በአምላክ ፊት ቆማ። ጩኸት ዝም እንዲል እንዲቆም መከራ ትጸልይ ስለኛ ትለምን አደራ። አባቴ በረከቶ ይደርብን ከቅዱሳን ጎን ያሳድርልን። ደጋጋ አባቶችን አያሳጣን ቅድስት ኢትዮጵያ ደጋጋ አባቶችን ሙሴን ትፈልጋለችና በረከቶ ይደርብን።